አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ሚዲያ ቤተሰቦችም የዕለቱን መረጃዎች ይዘንላችሁ ቀርበናል ቀጥለው ይቀርባሉ አብራችሁን ቆዩ የግብፅ ፓርላማ ጦርነትን ደግፎ ድምፅ መስጠቱ ተገልጾዋል በቅርቡ በኮንጎ የተደረገው የህዳሴው ግድብ ድርድር ያለ ውጤት መጠናቀቁን ተከትሎ የግብፅ ፓርላማ አስቸኳይ ስብሰባ ተቀምጠዋል በነበረው ስብሰባ የኢትዮጵያ መንግስት በህዳሴው ግድብ የያዘውን አቋም መቼም የማይለውጥ መሆኑን በቅርቡ በኮንጎ በተካሄደው ድርድር ማረጋገጣቸውን የፓርላማ አባላቱ አስታውቀዋል የፓርላማ አባላቱ አሁን በያዝ ነው አካሄድ የምንቀጥል ከሆነ ኢትዮጵያን ማሸነፍ ወይም አሳሪ ስምምነት ማስፈረም አንችልም ማለታቸው ተሰምተዋል የናይል ውሃ የግብፅ የሉዓላዊነት ጉዳይ የህዝቦቿ ደግሞ የመኖር ያለመኖር ጉዳይ ነው ብለዋል ግማሽ ቀን በፈጀው የፓርላማ ውሎ የሀገሪቱ ፕሬዝደንት የተገኙ ሲሆን በወቅቱም ንግግር አድርገዋል ፕሬዝደንቱ ለኢትዮጵያ ደግሜ ማረጋግጠው ነገር ቢኖር በህዳሴው ግድብ ምክንያት የግብፅ ውኃ ላይ አንዲት ጠብታ የሚቀንስ ከሆነ ያኔ እጃችንን አጣጥፈን አንቀመጥም ብለዋል አልሲሲ ለግብጽ ህዝብ ባስተላለፉት መልእክት ስጋትና ፍርሃት አይግባችሁ እናሸንፋለን ማለታቸውም ተሰምተዋል የግብጽ ፓርላማ ባደረገው አስቸኳይ ስብሰባ በሙሉ ድምፅ የሀገሪቱ መንግስት ለሚወስደው ማንኛውም እርምጃ ድጋፍ እንደሚሰጥ አረጋግጠዋል አልሲሲ ሰሞኑን ባስተላለፉት መልእክት ፈጣሪ የሰጠንን ውሃ ማንም አይከለክለንም ወደኛ እንዲፈስ ያደረገው ፈጣሪ ነው ያንን አደርጋለሁ የሚል አካል ይሞክር ማለታቸው ይታወሳል ከሁለት ሳምንታት ቀደም ብሎ ባደረጉት ንግግር ደግሞ በህዳሴው ግድብ ምክንያት የግብፅ ውሃ የሚቀንስ ከሆነ የምንወስደው እርምጃ ከኢትዮጵያ በተጨማሪ ለአካባቢው ሀገራት ይተርፋል በማለት አስፈራርተዋል የኢትዮጵያ መንግስት በየትኛውን ማስፈራሪያና ስምምነት ኢትዮጵያ ሁለተኛውን የውሃ ሙሌት ከማከናወን እንደማትመለስ አስታውቃለች ዶክተር አብይ አህመድ በአንድ ወቅት በፓርላማ ባደረጉት ንግግር ለኢትዮጵያ ከሆነ ለባንዲራ ከሆነ ቦምብ ታጥቄ ካይሮ ላይ ይፈነዳል ማለታቸው ይታወሳል ጠቅላይ ሚኒስተሩ በቅርቡ ደግሞ በሀገር ጥቅምና ክብር ከተመጣ አንገቴ ይቀላል እንጂ አይደረግም ማለታቸው ይታወሳል የኢትዮጵያ መንግስት የህዳሴ ግድቡን ጉዳይ ወደ ማይመለከታቸው የአረብ ሀገራት ለመውሰድ የሚደረገውን ጥረት አልቀበልም ብለዋልም ከግድቡ ጉዳይ ጋር በተያያዘ ሱዳን የራሷ አጀንዳ እንደሌላት አምባሳደር ዲና ሙፍቲ ገልጸዋል ኢትዮጵያ የህዳሴ ግድብን በተመለከተ ጉዳዩን ወደማይመለከታቸው የአረብ ሀገራት ለመውሰድ የሚደረገውን ጥረት እንደማትቀበለው የውጭ ጉዳይ ሚኒስቴር አስታውቀዋል የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ በህዳሴ ግድብ ዙሪያ ያለ ው ችግር በአፍሪካ ማዕቀፍ እንዲፈታ ኢትዮጵያ አሁንም ጽኑ ፍላጎት እንዳላት አንስተዋል ቃል አቀባዩ ጉዳዩን ምንም ወደ ማይመለከታቸው ወደ አረብ ሀገራት ለመውሰድ የሚደረገውን ጥረት አንቀበልም ብለዋል በዴሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ የነበረውን ድርድር በተመለከተ መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገሮች አምባሳደሮች ገለጻ መደረጉን ያነሱት ቃል አቀባዩ አምባሳደሮቹ አፍሪካዊ መፍትሄ የሚለውን ሀሳብ ማድነቃቸውን ገልጸዋል አሜሪካ የአውሮፓ ህብረት የተባበሩት መንግስታት ድርጅት ከአፍሪካ ህብረት እኩል ሚና ይኖራቸው በሚል ግብፅና ሱዳን የሚያቀርቡት ሐሳብ አፍሪካ ችግሯን በራሷ እንድትፈታና እንዳይሳካላት ለማድረግ ያለመ መሆኑን ቃል አቀባዩ አንስተዋል ካይሮና ካርቱም ደቡብ አፍሪካ ከድርድሩ ታዛቢነት እንድትወጣ ፍላጎት እንዳላቸውም ቃል አቀባዩ ተናግረዋል ግብፅ የአፍሪካ ህብረት ሊቀመንበር በሆነችበት ጊዜ ብቻም ሳይሆን ደቡብ አፍሪካ ሊቀመንበር እያለች እንዲሁም ዲሞክራቲክ ሪፐብሊክ ኮንጎ አሁን ህብረቱን እየመራጭ ባለችበት ወቅት የህዳሴ ግድብን ጉዳይ ወደ ውጭ አካል ለመውሰድ እየተሞከረ መሆኑንም አምባሳደር ዲና ተናግረዋል አምባሳደር ዲና በተለይ ወደ እኛ ቀርቦ ያለው ሀገር የራሱ አጀንዳ የለውም የሚያራምደው የሌላ አካል አጀንዳ ነው የምንለው የአለም አይደለም ሲሉ ተናግረዋል በተለይም ወታደራዊ ክንፉ የሌሎችን አጀንዳ ነው የሚያራምደው ሲሉ የሱዳንን አካሄድ ተችተዋል የሱዳንና የኢትዮጵያ የድንበሩ ዝግብ በተመለከተ ሱዳን የምስራቅ አፍሪካ የልማት በይነ መንግስት ኢጋድ መሪ ሆና ሳለ ከድርጅቱ ደንብ ውጭ የኢትዮጵያን መሬት መውረሯ ተገቢ አለመሆኑን በመጠቆም ጫና እንዲ ይደረግባት ኢትዮጵያ በመግለጫ ስለመጠየቋም አምባሳደር ዲና ሙፍቲ ተናግረዋል የኢጋድ ሊቀመንበር ሆና የቀጠናውን ሰላም አደጋ ላይ የሚጥል ወረራ ዝርፊያና ግድያ መፈጸሟ አሳዛኝ ነው ሲሉም ገልጸዋል አምባሳደር ዲና የድምፃዊ ሀጫል ሁንዴሳ ቤተሰብ የፍርድ ሂደቱ ድራማ የተሞላበት ነው ብለዋል የአርቲስት ሀጫል ሁንዴሳ ቤተሰብ ከዘጠኝ ወራት በላይ ከቆየ ዝምታ በኋላ በወንጀል ምርመራውና በፍርድ ሂደቱ ላይ አስተያየት ሰጥተዋል ታናሽ ወንድሙ ሲሳይ ሁንዴሳ ከቢቢሲ ጋር ባደረገው ቃለመጠይቅ ላለፉት ዘጠኝ ወራት ምንም ከመናገ ጋር ማንኛውንም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ብለዋል ከሀጫሉ ግድያ ጋር ተያይዞ ያለው የወንጀል ምርመራና አሁን ያለው የፍርድ ሂደት የፖለቲካ ጨዋታ መሆኑን ገልጸዋል ቤተሰብ ይህንን ጠንቅቆ ያውቃል ሲሉም አቶ ሲሳይ ተናግረዋል ከዘጠኝ ወራት በላይ ያስቆጠረው የምርመራና የፍርድ ሂደት ችሎት እንዳይገቡ መከልከልን ጨምሮ የተለያዩ መከልከሎች ሲያጋጥማቸው እንደነበረም ተናግረዋል ጉዳዩን የያዙት የፌዴራሉን ከፍተኛ ፍርድ ቤትና ጠቅላይ አቃቢ ህግ በበኩላቸው የወንጀል ምርመራውም ሆነ የፍርድ ሂደቱ የአገሪቱን ህግ መሰረት ባደረግና በገለልተኝነት እየተካሄደ መሆኑን ገልጸዋል ሚስታጭ ባለፈው መሰኔ 22 2012 ምሽት ላይ አዲስ አበባ ውስጥ መኪና ውስጥ ነበር የተገደለው ግድያውን ተከትሎ አራት ሰዎች ተጠርጥረው የተያዙ ሲሆን ክስ ተመስርቶባቸው ጉዳያቸውን በፍርድ ቤት እየታየ ይገኛል የፌዴራሉ ከፍተኛ ፍርድ ቤት አራተኛ ተከሳሽ ለአምሮት ከማል በነጻ እንድትሰናበት ሶስተኛ ተከሳሽ አብዲ አለማየው በአስር ሺህ ብር የዋስ መብቱ ተጠ ብቆ እንዲወጣ ፍርድ ቤቱ ወስነዋል ሁለተኛው ተከሳሽ ከበደ ገመቹ ከአርቲስቱ ግድያ ጋር በቀጥታ ተሳትፎ እንዳለው የሚያረጋግጥ መረጃ አልተገኘም ያለው ፍርድ ቤቱ ወንጀል አይቶ ለፖሊስ አለመናገር በሚል ክስ ራሱን እንዲከላከል ውሳኔ ሰጥተዋል አንደኛ ተከሳሽ ጥላዬ ያሚ በቀጥታ የሀጫሉ ግድያ መፈጸሙን የሚያረጋግጥ በቂ የሰውና የሰነድ ማስረጃ ስለተገኘ ራሱን እንዲከላከል ብሎ ፍርድ ቤቱ መወሰኑ ይታወቃል ከመጀመሪያው አንስቶ የአርቲስት ሀጫል ሁንዴሳ ግድያ ገለልተኛ በሆነ ሶስተኛ አካል እንዲመረመር ቤተሰብ ፍላጎት እንደነበረው የሀጫል ሁንዴሳ ወንድም ሲሳይ ሁንዴሳ ገልጸዋል ነገር ግን ይህንን ፍላጎታቸውን የሚያመለክቱበት አካል እንዳልነበረና መንገዱም ዝግ እንደነበረ ገልጸዋል ለምሳሌ ሙሉ መረጃ ያለበትና ሀያቻሉ ከሰዎች ጋር ለመገናኘት የሚጠቀምበት የእጅ ስልኩ በእነርሱ በመርማሪዎቹ እጅ ነው ያለው ብለዋል ኤግዚቢት ነው ብለው ሲመልሱን አራት መቶ ሽብርና ሌላ ተለዋጭ የሚጠቀምበትን ስልክ ሰጥተውናል ሲሉም ተናግረዋል ነገር ግን ሙሉ መረጃ ያለበት የእጅ ስልኩ እና ሽጉጡ አልተመለሰልንም ይህ የእጅ ስልኩ አለመመለስ ያለ ምክንያት አይደለም ብለን ነው የምናያስበው ብለዋል ቤተሰብ አርቲስ ሳጫሉ ተገድሏል በተባለበት ስፍራ መገደሉን ጥርጣሬ እንዳለውና አሁን ባለው ሂደት ፍትህ እናገኛለን ብለን አናምንም ብለዋለ የጠቅላይ አቃቤ ህጉ ቃል አቀባይ በበኩላቸው የእጅ ስልኩና ሽጉጡን እንዲሁም ሌሎች መኪና ውስጥ የተገኙ መሳሪያዎች በሙሉ በሚገባ መመርመራቸውንም ተናግረዋል ቤተሰብ አልተመለሰልንም በማለት ያቀረበውን ስልክና ሽጉጥ በተመለከተ በፍርድ ቤት የክርክር ሂደት ውስጥ አስፈላጊ ናቸው ተብሎ ከታመነባቸው እቃዎች ውጪ በሙሉ ለቤተሰብ መመለሱን ተናግረዋል የሀጫሉ ወንድም ቅሬታውን ለቢቢሲ ሲገልጽ እኛ ተስፋ የቆረጥ ነው በነጋታው አራተኛ ተከሳሽ ለአምሮት ከማል መክሰስ አያስፈልግም የምታውቀውን ነገር ከነገረችን ልትለቀቅ ትችላለች ተብሎ መግለጫ የሰጠ ጊዜ ነው ሲሉ አክለዋልም። ሲሳይ እንደሚለው ከሆነ የሃጫሎ ቤተሰብ አራተኛ ተከሳሽ የሆነችው ላምሮት ከማል ከአርቲስቱ ግድያ ላይ ተሳትፎ አላት ብሎ ያምናል ነገር ግን እርሷ ተጠያቂ እንዳትሆን ድራማ ሲሰራ ነበር ብለዋልም ሂደቱ ድራማ ነው በጣም አስቀያሚ ድራማ ደካማ በሆኑ ሰዎች የተጻፈ ደካማ የሆኑ ሰዎች የሚተውኑበት እኛ ተጎጂዎቹ ቀርቶ ሌላ ከውጭ ተመልካች የማይመስል ነገር ብሎ የ የምን እቀው ድራማ ነው ብለዋል በአጠቃላይ አሁን ባለው ሂደት ሄዶ ሄዶ አንደኛው ተከሳሽ ላይ አላኮ ድራማውን እርሱ ላይ ለመጨረስ ነው እየተካሄደ ያለው ሲሉ ተናግረዋል በፍርድ ቤት በኩሉም ገለልተኛ ሆኖ ጉዳዩን እያየ እንደሆነ ቤተሰብ እምነት እንደሌለው በመጥቀስ ቦታ ሞልቷል ተብሎ ከችሎት መከልከልን ጨምሮ ሰው እውነቱን ከመጠየቅ ወደኋላ እንዲል እንዲፈራ ብዙ ነገር ተደርጓል ብለዋል አቶ ሲ ሰው አይኑ እያየ ድራማ ከሚሰራበት ተትቷል ወይንም ቀርቷል ቢባል ይሻላል የሚለው ሲሳይ ፍርድ ቤት ከጉዳዩ ላይ እጁን ያውጣ ሲል ጠይቋል ይህ ማለት ግን ሙሉ ለሙሉ ጉዳዩን ጥሎ ይውጣ ሳይሆን አሁን እየሄደ ካለው የፖለቲካ ጫወታ ይውጣ ጉዳዩ ገለልተኛ በሆነ አካል ተጣርቶ ወንጀሉ አንድ በአንድ ከተመረመረ በኋላ ፍርድ ቤትም ገለልተኛ ሆኖ ይይልን ማለት እንደሆነ አብራርተዋል የሱዳን ጠቅላይ ሚኒስትር የህዳሴ ውዝግብን ለመፍታት አስቸኳይ ስብሰባ መጥራታቸው ተገልጸዋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የታላቁ የህዳሴ ግድብ ውዝግብን ለመፍታት አስቸኳይ ስብሰባ እንዲደረግ ለግብፅና ለኢትዮጵያ መሪዎች ጥሪ አድርገዋል ለአመታት ሲካሄድ የነበረው የህዳሴ ግድብ የሶስትዮች ድርድር በኮንጎ መዲና ኪንሻሳ ውጤታማ አለመሆኑን ተከትሎ ይህ ውይይት የመጨረሻ ሙከራ ሊሆን ይችላል ተብለዋል በኪንሻሳ ላይ ሱዳንና ግብ የህዳሴ ግድብ ድርድር ታዛቢዎችን ሚና ለመቀየርና የተባበሩት መንግስታት ድርጅት አሜሪካና የአውሮፓ ህብረት በአደራዳሪነት እንዲገቡ ሀሳብ ቢያቀርቡም ኢትዮጵያ አልተቀበለችውም ኢትዮጵያ ድርድሩ በአፍሪካ ህብረት ጥላስር እንዲሆን ትፈልጋለች ይህንን የኢትዮጵያን ሐሳብም ሰሞኑን ሩሲያ እንደምትደግፈው የተለያዩ መገናኛ ዙሃን ዘግበዋል ሩሲያ የህዳሴ ግድብ ውዝግብ በአፍሪካ ኅብረት ጥላስር እንዲፈታ ፍላጎት አላት በማለት የሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ተናግረዋል ኢትዮጵያ በመጪው ሰኔ ክረምት ሲገባ ሁለተኛ ዙር ሙሌቷን በእቅዷ መሠረት እንደምታከናውን አስታውቃለች ነገር ግን ግብፅና ሱዳን ኢትዮጵያ ሁለተኛ ዙር ሙሌት ከማከናወኗ በፊት ስምምነት ላይ መደረስ አለበት ብለዋል ኢትዮጵያ ከሰሞኑ የህዳሴ ግድብን ሁለተኛ ዙር ውሃ ሙሌት ከማካሄዷ በፊት ግብፅና ሱዳን ለመረጃ ልውውጥ ባለሙያዎችን እንዲመድቡ ጠይቃለች የውሃ መስኖና ኢነርጂ ሚኒስትር ስለሺ በቀለ ኢትዮጵያ በመጪው የክረምት ወቅት ለምታከናውነው የውሃ ሙሌት ሀገራቱ የግድ ባለሙያዎችን እንዲመድቡ በይፋ መጋበዛቸውን የውጭ ጉዳይ ሚኒስቴር አስታውቀዋል ኢትዮጵያ ይህንን ጥሪ ያቀረበችው ቀደም ሲል ሶስቱ ሀገሮች በተስማሙት ስምምነት መሰረት መሆኑም ተሰምተዋል ሆኖም ከሰሞኑ በህዳሴ ግድብ ውዝግብ ላይ የግብፁ ፕሬዝደንት ፈታህ አልሲሲ ሁሉም አማራጮች ክፍት ናቸው በማለት ማስጠንቀቃቸውን ተከትሎ የግብፅ ፓርላማ ድጋፍ እንደሚሰጥ አስታውቀል ታውቀዋል ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ሲጓተት ቆይቶ በግንባታ ላይ አስር አመታትን አስቆጥረዋል ተገንብቶ ሲያበቃ በግዝፈቱ ከአፍሪካ ቀዳሚ እንደሚሆን የተነገረው ግድቡ በአሁኑ ጊዜ ወደ 8 በመቶ የሚጠጋው የግንባታ ስራው መጠናቀቁ የተገለጸ ሲሆን በሚቀጥለው አመት በከፊል የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል ከአምስት ሺህ በላይ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ የተነገረለት የሂዳሴ ግድብ ተጠናቆ ሥራ ሲጀምር ከግማሽ በላይ ለሚሆነው ለኢትዮጵያ ህዝብ ለኢንዱስትሪዎችና ለጎረቤት ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ተስፋ እንደተጣለበት ቢቢሲ በዘገባው ጠቅሰዋል የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ